አሁን የምታሳየን ከአስራ አንዱ ውቅር አብያተ ክርስቲያናት ማን ማን ናቸው? ጊዮርጊስ። እሺ። አባ ሊባኖስ ገብርኤል። አባ ሊባኖስ ገብርኤል። በጣም ጥሩ። አሁን መጀመሪያ ነው የምንሄደው? አባ ሊባኖስ። አባ ሊባኖስ። ቴሌቪዥን ሳይ አቤት አቤት፣ እግዚአብሔር ያክብርልኝ ማማ። ፎቶን እነሳ አንዴ። እሺ አብረን። እሺ አመሰግናለሁ በጣም ማማ። ኧረ በስመ አብ እማው ያውቃሉ ብሎ ደንግጫለሁ። ከዛ ደግሞ የሆነች ቆንጆ እየለች ፎቶን እነሳትን እንነሳሽ። ከየት ነው እናትዬ? ቅድም እዛ ጋር ይቼ የወሎ ቆንጆ ነሻ። ሸጋ ነው ወልዲያ። እንዴት ነሽ? ያጣስከፈትናት የወልተኝት ከሆነችና ማ ከአንቺ ጋር ከተዋወቁ በኋላ አላቃት። ማነች እሱ? እንጃ ሰው ነች። ታምር ነው የሚታየው እያችኋለሁ። እነዚህ ደግሞ ድሮ የቀረውን የአባቶቻችንን የአሳሳል ጥበብ ተከትሎ በብራና በቆዳ ላይ በእጽዋት ቀለም የተሳሉ የቅዱሳን እንዲሁም የኢትዮጵያ ታሪካዊ ቦታዎች ስዕሎች ናቸው። አይን ያለማየ እግሬ ደርሶ አይን ያለማየ እግሬ ደርሶ ሲነካኝ የፈውስን ለበስኩኝ
ውል ውል አለ